በከተማችን አዲስ አበባ የግል ጥቅማቸውን ብቻ በማሰብ አንዳንድ ንግድ ቤቶችና ግለሰቦች የተለያዩ ህገወጥ ተግባራቶችን ሲፈጽሙ ይስተዋላል። ታዲያ ከሚፈጽሟቸው መካከል ስንመለከት ህጋዊ የንግድ ፍቃድን ሽፋን አድርገው ጭምር ፍቃድ በተሰጣቸው የሥራ ዘርፍ እየሰሩ በመምሰል ሰዎችን ሰብስበው ሽሻ ሲያስጨሱና ጫት ሲያስቀሙ እንዲሁም አደንዛዥ እጾችን ሲያዘዋውሩ የነበሩ ግለሰቦች መኖራቸው የፖሊስ የምርመራ መዛግብት ያመለክታል። አደንዛዥ እጽ በሰው ልጆች ጤና ላይ ችግር ከመስከተሉን ባሻገር ሰዎች በራሳቸው ላብ ሰርተው መልወጥን እንዳያስቡና በተለያዩ የወንጀል ተግባራት ላይ እንዲሳተፉ የሚገፋፋ እንዲሁም በሀገር ኢኮኖሚ ላይ ከፍተኛ ጉዳት የሚያደርስ ህገወጥ ተግባር ነው። ችግሩን ለመከላከል የአዲስ አበባ ፖሊስም ከተለያዩ ባለድርሻ አካላት ጋር ተቀናጅቶ በመስራት ሽሻ በማስጠቀምም ሆነ ጫት በማስቃም የወንጀል መንስኤ በሚሆኑ ቦታዎችና ግለሰቦች ላይ ቁጥጥር ከማድረግ ጀምሮ ህጋዊ እርምጃ እንዲወሰድባቸው እያደረገ ይገኛል። ሽሻ መጠቀም ከግለሰብ ጀምሮ የሚያስከትለው ጉዳት ከፍተኛ ቢሆንም በተለይ ወጣቱን በሱስ እንዲጠመድና ለተለያዩ ወንጀሎች ተጋላጭ እንዲሆን በማድረግ ማህበረሰቡን የሚጎዳ መሆኑን ያነጋገርናቸው ወጣቶች ይገልጻሉ። ወጣቱ ላይ በጣም ተጽዕኖ እያደረገበት ያለው እነዚህ ነገራቶች ናቸው ማለት ነው። ስለዚህ ወጣቱ በአሁን ሰዓት ምን እየሆነ ነው ያለው? ጫቱ፣ ሽሻው፣ የተለያዩ አደንዛዥ እጽ ያለበት ቦታ ነው መዋያውም የሚያደርገው ማለት ነው። ምናልባት አሁን እኛ ብዙ የምንመክራቸው ነገሮች አሉ። በቃ መጀመሪያው መንጻት ያለባቸው ከነዚህ ከሱሳ ነገሮች ናቸው ማለት ነው። ስለዚህ ወጣቱ ላይ በደንብ ወጣቱ መንቃት አለበት። ጫት መጠቀም፣ ሺሻ ማጨስ የመሳሰሉትን ድራጎችን መውሰድ ዘመናዊ የሚባሉ ነገሮች ናቸው። ወደዚህ ነገሮች እየወሰዱን የሚገኙትና ከዛ ጋር ተያይዞ በተለይ እነዚህ ነገሮችን ስንጠቀም አራሳችንን አቢዩስ ስለሚያደርግ ወደ አላስፈላጊ ነገሮች ይከተናል። ለምሳሌ ወደ ወንጀል እንገባለን። እከሌ እንደዚህ ገደለ፣ አባቱን ገደለ፣ እናቱን ገደለ፣ እንደዚህ ነው ነገር የሚባል በቃ ለጆሮ ሰቅጣጭ የሆኑ ወንጀሎች እየተፈጸሙ ይገኛሉና ለዚህ ነገራቶች መንስኤ ምንድናቸው ሲባል እነዚህ ነገሮችን በመጠቀም ነው ሰው ወደዛ ተግባር ይገባ ያለውና ከባህልም ከምንም አኳያ እንደው እንደ ሰባዊነት ራሱ ስናስብ በጣም ገዳይ የሆነ በቃ አጉል የሆነ ዘመን አመጣሽ ወረሽኝ ባህል ነው። ለኔ ህጋዊ የንግድ ፍቃድን ሽፋን በማድረግና በህገ ወጥ መንገድ ተሰማርተው ሽሻ በማስጠቀምም ሆነ ጫት በማስቃም ወጣቶች በሱስ እንዲጠመዱና ለጸጥታ ስጋት እንዲሆኑ በሚያደርጉ ግለሰቦች ላይ እየተደረገ ያለውን ቁጥጥርና ክትትል በተመለከተ ባለድርሻ አካላቶችን አነጋግረን ነበር። ፖሊስ ስራ የጸጥታውን ስራ ማስከበርም ስለሆነ በኦፕሬሽን በጣም በርካታ የሚሰራቸው ስራዎች አሉ። እነዚህ ስራዎች ሲሰሩ ያው ፖሊስ ከባለድርሻ ጋራት በጋራ ነው። አንደኛ ደንብ ነው፣ ሁለተኛ ከዚህ ከንግድ ፍቃዱ ጋር ተያይዞ ንግድ ነው። ስለዚህ ከነሱ ጋራ በጣም በርካታ የሚሰሩ ስራዎች አሉ። በህግ አግባብም የሚጠየቁም አካላቶች አሉ በየክፍለ ከተማው። እነዚህ ስራዎች እንግዲህ በጋራ ነው የሚሰራው። የመጀመሪያው ድርሻ ግን የህብረተሰቡ ነውና ህብረተሰቡ በተገቢ ጥቆማዎችን የሚሰጥ አካል አለ። አንዳንዱ ደግሞ ቤቱ ላይ ማከራይቶ ሽፋን የሚሰጥም አለ። እሱም ግን በአስተሳሰብም በአመለካከትም አስተሳሰብም የመቀየር ስራ በየቀጠናው በየክፍለ ከተማው የማህበረሰብ አቀፍ ፖሊስ አገልግሎት ሰፊ ግንዛቤ እየሰጠም የሚጠቀሙት ኃይል እናገኛለን እንደዚህ አይነት ነገር ከሚል አንጻር በጣም በርካታዎች አሉ። ከዛው ወጥተው ነው እንግዲህ አንዳንድ ወንጀሎችን የሚሰሩት። ተጠቃሚ ተጨማሪ የሀሺሽ ጭምር አንድ ላይ ስለሚጠቀሙ ለወንጀል ይጠቀሙበታል። ስለዚህም ነው የጸጥታ አካሉ ትኩረት ሰጥቶ ከሚመለከተው አካል ጋር ኦፕሬሽንም ስራ የሚሰራው ማለት ነው። አጥቂም ነው ተጠቂም ነው እዛ ላይ የሚጠቀመው አካል። ዋኪ ድርጊቶች አንደኛ በግለሰብ ደረጃ የሚጠቀሙት ሳይሆን ሺሻ ማስጨስና ጫት ማስቃም አካባቢ ላይ ከሚመለከተው ባለድርሻ አካል ጋር መጀመሪያ እቅድ ነው የምናወጣው። እቅድ መውጣት ብቻ ሳይሆን እቅዳችን ወደ ስምምነት ሰነድ ቀይረን ባለድርሻ አካል በዚህ ተግባር ብቻ ከኛ ጋር አብሮ የሚሰሩት መድኃኒት ቁጥጥር፣ ንግድ ቢሮ፣ ትምህርት ቢሮና አዲስ አበባ ፖሊስ ኮሚሽን ነው። አንዳንዴ እስከ ፌዴራል ፖሊስም ጭምር ተጋግዘን የምንሰራቸው ነገሮች ናቸው። ምክንያቱም የእነዚህ ስራዎች በባህሪያቸው በድብቅ የሚከናወኑ ናቸው። ምሽትን ተገና አድርጎ የሚከናወኑ ስለሆነ ከነዚህ አካላት ጋር ጥናቶች በማጥናት በቂ የሰው ኃይል
በማሰማራት እርምጃ ይወሰዳል። ባለፈው 2015 በጀት ዓመት የአዲስ አበባ ፖሊስን ጨምሮ ከሌሎች ባለድርሻ አካላቶች ጋር በመቀናጀት በ9 ወራት ውስጥ ብቻ በተከናወነ የቁጥጥር ስራ በርካታ ሰዎችን ሰብስበው ሽሻ ሲያስጠቅሙና ጫስ ሲያስቅሙ በነበሩ 2662 ግለሰቦች ላይ ህጋዊ እርምጃ መወሰዱን በአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን የደንብ መተላለፍ ቁጥጥርና እርምጃ አወሳሰድ ዳይሬክተር አቶ እዮብ ከበደ ይናገራሉ። መጀመሪያ ማስተማር ላይ በመሄድ ቅዳቀደን ይደላል። እንግዲህ በዚህ በጀት ዓመት 2511 ቦታዎች ላይ እንደ ከተማ በ11 ክፍለ ከተማና በባሉት በስራቸው ወረዳዎች የመለየት ስራ ሰርቷል። በአብዛኛው የሚበዛባቸው ሁሉም ጋር ክፍለ ከተማ ላይ አለ፣ ግን ሞር የሚበዛባቸው ክፍለ ከተሞች ላይ የበለቀ ቁጥሮች አሉ። ቂርቆስ፣ ቦሌ፣ ልደታ፣ አራዳ እንደዚህ የመሳሰሉት ላይ ልዩ ጥናቶች በማጥናት በ9 ወር ብቻ 2662 ላይ እርምጃ ተወስዷል። እርምጃ በሚወሰድበት ሰዓት ላይ ተከታታይ ቅጣቶች አሉት። አንደኛው እንግዲህ ቤቱን ስታሽግ ቅድም ባልሻ አካል ብዬ ከጠራኋቸው ጋር አንዱ ንግድ ቢሮ ነው። ንግድ ፍቃድ የሚያወጡበት መስተንግዶ እንደሚሰሩ፣ ምግብ አገልግሎት እንደሚሰጡ፣ የሆቴልና ሬስቶራንት ይዘት ያላቸው ሆነው ከፍቃዳቸው ውጪ የሚሰሩ በመሆናቸው ከንግድ ቢሮ ጋር በመነጋገር የማሸግ ስራ ይሰራል። የሰዎችን አእምሮ በማደንዘዝ ወንጀሎችን እንዲፈጽሙ የሚገፋፋውንና ሰዎች ከመስራት ይልቅ የሌላ ሰው እጅ እንዲጠብቁ በማድረግ ለተለያዩ ጉዳቶች ምክንያት እየሆነ የሚገኘውን አደንዛዥ ዕፅን ለመከላከልና ለመቆጣጠር ከንግድ ፍቃድ አሰጣጥ ጀምሮ የሚከናወኑ ተግባራቶችን በተመለከተ በአዲስ አበባ ከተማ አስተዳደር ንግድ ቢሮ የንግድ ምዝገባና ፍቃድ ደንበኞች አገልግሎት ዳይሬክተር አቶ ሚሊዮን ካሳን ጠየቅን። ለሽሻ ማስቃም፣ ለጫት ማስቃም የሚል ንግድ ፍቃድ የለም። እንትን ማለት ጫት መሸጥ ይኖራል፣ መሸጥ ነው እንጂ ማስቃም የሚል እንትን የለም። ስለዚህ ይሄ ሽሻ የሚያጨሱ የሚያስቅሙ ካሉ ያው ከእንትን ውጭ ነው፣ ከዘርፍ ውጭ የሚሰሩ በሚል ራሱን የቻለ በንግድ ቢሮ የሬጉላተሪው ዘርፍ አለ፣ ኢንስፔክሽንና ሬጉላተሪ። እሱ ከዘርፍ ውጭ በሚለው እንትን የራሱን ቁጥጥር የሚያደርግበት ይሆናል። ንግድ ፍቃድ አሰጣጡ ግን ከቲን ናምበር ጀምሮ ብቃት የሚጠይቅ ከሆነ ብቃት ከሚመለከተው አካል ያመጣል። ከዛ ውጭ አድራሻ ያስመዘግባል። በዛ መሰረት የሚመለከተው መስፈርት አሟልቶ ፍቃዱን አሁን እንዲያውም በዘመናዊ መንገድ ሆኗል። ኦንላይን አገልግሎት ምን ነጋዴው ሳይጉላላ በኦንላይን አገልግሎት የሚያገኝበት ሁኔታ ነው ማለት ነው። ከዛ አንጻር እነዚህ እንደሆነው ግን በህጋዊ ከዘርፍ ለውጥ ሲሰራ ከተገኘ ትንካለ በሚመጣው መረጃ መሰረት ከብቃት አረጋጋጭ ወላ ከሚመለከተው አካል በሚመጣው መረጃ መሰረት አስፈላጊውን እርምጃ ይወስዳል ቢሮ ማለት ነው። ከዚህ በፊት በደንብ ቁጥር 54/2005 መሰረት የግል ቤት ተከራይተው ህገወጥ ተግባራትን ሲፈጽሙ የተገኙ ግለሰቦች ብቻ የሚጠየቁበት አሰራር እንደነበረና አሁን ላይ በከተማ አስተዳደሩ በተሻሻለው ደንብ ቁጥር 150/2015 ላይ ቤት የሚያከራየውም ግለሰብ ጭምር አብሮ የሚጠየቅበት መመሪያ ጸድቆ ተግባራዊ ሊሆን ቅድመ ዝግጅት መጠናቀቁን ተገልጿል። ቀድሞ የነበረን ደንብ ቁጥር 54/2005 ነበር በፊት። አሁን ተሻሽሎ 150/2015 ሲወጣ ደግሞ ቅጣቶቹ ሁልጊዜ ይሄ ጉዳይ ሊቀንስ የማይችልበት ማጥፋት ባይቻል ሊቀንስ የሚችለው ቤታቸውን ከፍተኛ ገንዘብ በማግኘት የሚያከራዩ አካላቶችም ጭምር በዚህኛው ደንብ ላይ እንዲቀጡ የከተማው አስተዳደር ባወጣው ህግ ላይ ገብቷል። ይሄ ማለት አንደኛው ጎጂ ነው ካልን የሚያከራየውም አንድ ሰው ህንፃውን ሲያከራይ ለምን አላማ እንዳዋለ የግድ ማወቅ አለበት። ስለዚህ ያከራየውትን ለምን አላማ እንዳዋለ አላቅም ብሎ ስለማይተው ግለሰቡም የሚቀጣበት ሁኔታ ተፈጥሯል። ከዚህ በኋላ የሚመለከተው አካል አጽድቆልናል። ደንቡ ኦልሬዲ ወደ ህትመት ሄዷል፣ አፕላይ ይደረጋል ማለት ነው። የወንጀል መነሻም ናቸው። አንዳንዴ ያው እናንተ ጋር የሚኖራል የፖሊስ መረጃ የሚያሳየው ከጫት ቤት ኦር ከእንደዚህ አይነት ቦታዎች ላይ ነው። ምክንያቱም ሀሳብ አይደለም መጀመሪያ ተነስቶ በኋላ ፍጻሜ ወንጀል የሚሆነው ሀሳብ የሚጠነሰስበትም ጭምር በዚህ ነው። አደንዛዥ እጾችን መጠቀምም ሆነ ማዛወር በህዝብና በሀገር ኢኮኖሚ ላይ ከፍተኛ ችግር ስለሚፈጥር በመከላከልና በመቆጣጠር ረገድ እያንዳንዱ ሰው ሊሰራ ይገባል። ፖሊስ ብቻ ተቆጣጥሮ የሚያድነው ነገር አይደለም።
ፖሊስ ብቻ ለፍቶበት የሚያድረው ነገር አለ ምክንያቱም ፖሊስ ከዚህ ጋር ሲጠብቅ አንተ ከዛም ትይል ከሆነ ምንም አማራጭ የለውም ማለት ስለዚህ ማህበረሰቡ አንደኛ ከማህበረሰቡ ሲጀምር ራሱ የሱ ልጅ ቢሆንስ ጫተም ያስቀመው ጫተም ይቀመው ለምሳሌ ጫተም ይቀመው ሰውዬው የሱ ልጅ ናቃም ስትሎ አይቀመም እኮ አደረጃ ልጅም ወይም ሽሻ ጋንጃ የሚያጭ ሰዎች ና ልጅ ቃም ቢል አይቀመም ሂድ ይሄማ ላንተ አይገባም ይለው ስለዚህ ለምን የሚከፍቱ ሰዎችስ ለምን ይሄ ነገር ላይ የሚሰማሩት ስለዚህ እነዚህ ሰዎች መጀመሪያ የሚከፍቱ ሰዎች እባካችሁ ማለት ትውልድን መቅረጽ ከቻለን ትውልድን ማስተማርም ከቻለን እነሱ ሰዎች መጀመሪያ ከእንደዚህ አይነት ነገሮችን መቆጠብ አለባቸው ይሄን ለመከላከል ከእያንዳንዱ ህብረተሰብ አንደኛ ጥቆማ ሊሰጥ ይገባል በየአካባቢው ተሰወር አይደለም የሚታወቃለ የሚሰራለ ሁሉም አካል ይሄንን ለጸጥታ ኃይል ኢንፎርሜሽን ሊሰጥ ይገባል ሁለተኛ ሌላውም አካል በተገቢ ስራውን አውቆ መስራት የሚጠበቅበታል አንዳንድ ቦታ ላይ አይቶ ማለፎችም ይኖራሉ ተብሎ አንዳንድ የሚገለጹ ነገሮች ስላሉ እሱም በተገቢ ስለዚህ ጸጥታ ኃይሉ ከሚመለከተው አካል ጋር በተገቢ ተቀናይቶ መስራት ያስፈልጋል ህዝቡ ደግሞ በዚህ ጉዳይ ላይ በየትኛውም መልክ ለምንም የሚጠቅም ጎጂም ስለሆነ ጎጂነቱን በመረዳት መጠቆም መቻል አለበት ባንዱ አካል ብቻ የሚሰራ እንትና አይደለም እንቁጥ ነገር ስለሆነ እኛ ንግድ ከነጋዴ ከሆነ ሌላ ንግድ ፍቃድ ኑሮት ከሆነ ይሄንን ስራ የሚሰራው እኛ ንግድ ፍቃዱን ይሄን መረጃ በመረጃ ተደግፎ ከተገኘ እርምጃ ይወሰዳል ስለዚህ እንደዚህ አይነት ነገሮች ከሚመለከተው አካል ጋር ተቀናጅቶ በህዝብ ላይ በአገር ላይ የሚያደርሰው ጉዳት ሰፊ ስለሆነ ይሄንን በቅንጅት የሚሰራ ነገር ነው የሚያኖር ማለት ነው ስለዚህ የኛ ድርሻ እንደ ንግድ ቢሮ የሚወስደው ድርሻ አለ ራሱን ቻለ ፍቃድ ንግድ ፍቃዱን በማገድና በመሰረዝ የሚወስደው እርምጃ ይኖራል ሌላው አካል ደግሞ ይሄንን መረጃ በመስጠት ሚሳተፍ ይኖራል ማለት ነው የኛም እንደ ቢሮ ኢንስፔክሽንና ሬጉላተሪም አለ እሱም የራሱ ድርሻ ይኖራል ማለት ነው ስለዚህ ይሄን በተባበርና በተቀናጀ እንትን ሊወገድ የሚችልበት መንገድ ነው የሚመቻችት ያለበት የሚለው ነው ከቤተሰብ ይጀምራል እኔ አንተ ከልጆቻችን ወንድማችን መቆጣጠር አለብን የት እንደሚውሉ ማወቅ አለብን አምኖ ጠልቶት እንዲተው እንጂ ተደብቆ የሚደረግ ነገር መኖር የለበትም አንተ ተደብቀ ስታረግ ተደብቆ የሚነግደው አካል ምቹን ይፈጠርለታል ስለዚህ ይሄንን ህብረተሰቡ ላይ ግንዛቤ መፈጠር አለበት ቤት የሚያከራዩ ሰዎች ይሄንን አላማ ለራሳቸው ሲሉ እነዛን ሰዎች በማሳመን በዚህ ተግባር የሚሰማሩት እስከዛሬ ተሰርቶ ሊሆን ይችላል እየሰሩም ያሉ አሉ እርምጃ እየተወሰደባቸው 5-6 ጊዜም ተመልሰው በዛ ድርጊት የሚገኙ አሉ እነሱም ዘርፋቸውን እየቀየሩ መቀጠል አለባቸው በየአካባቢው ሽሻ የሚጠቀሙና አደንዛዥ እጾችን የሚያዘዋውሩ ግለሰቦች በሕግ አግባብ እንዲጠየቁ በማድረግ በራሱ የሚተማመን ከሱስ የጸዳ የነገ ሀገር ተረካቢ ዜጋ እንዲኖር ለማድረግ ሁሉም ሰው ኃላፊነቱን ሊወጣ እንደሚገባ መልእክት ተላልፏል ማህበረሰብ አቀፍ ፖሊስ አገልግሎት ሰፊ ስራዎችን እየሰራ ነው እንዲህ አይነት ነገሮችንም ደግሞ ለህዝብ ጠንቅ የሆኑ ነገሮች የመጀመሪያ ከ ወንጀል ከመፈጸሙ በፊት መከላከል አንዱ የሚባለው አንዱ እነዚህ ቦታዎች ስለሆኑ ግንዛቤዎችን የማስጨበጥ ነው በየቀጠናው ላይ በየመንደሩ ይሄን መነሻ ተደርጎ በጣም በርካታ ለውጦች አሉ ወርሰቡ ከዚህ ከመጥፎ ተግባር ላይ እንዲወገድ ከማድረግ አንዳንድ ጥቆማ ከመስጠት የተሻሉ ነገሮች አሉ አሁንም ግን የሚቀሩ ነገሮች አሉ በጣም በርካታ ስራ ይጠይቃል በአንድ የሚቀርፍ ባይሆንም እለት እለት ግን ለውጦች አሉ የተስፋፉ የሚያመጡ ቦታዎች አሉ ህዝቡ በተገቢ እንዲህ አይነት ነገሮችን ጥቆማ ሊሰጥ ይገባል እንግዲህ ተለያዩ መልእክት ለማስተላለፍም ስልኮች አሉ በዛ በሚዲያም በተለያየ ነገር ቀጠናችንም ሰፊ ስለሆነ በየቀጠናችን የጸጥታ ኃይሉ የማህበረሰብ አቀፍ ፖሊስ አገልግሎት ኦፊሰርም ስላለ በተገቢ ተገናኝቶ መረጃዎችን ሊሰጠን ይገባል ማህበረሰቡ በቃ ኖ ብሎ መቃወም ይኖርበታል ለምሳሌ ጎረቤቱ የሚያስጨስ ከሆነ በተለይ ደግሞ የስኩል ተማሪዎች ሊፎርማቸው ያወጡ ነው እንደዚህ አይነት ቦታ ላይ ይገባሉ የሚባለውና ትውልድ መግደል ስለሆነ ማለት ነው ትውልዳችን ደግሞ ከተበላሸ ደግሞ ለሀገራችንም ጠንቅ ነው የሚሆነው ቀደም እንደገለጽኩልክ በዚህ መሰረት ላይ የሚያድጉ ወጣቶች ወንጀል ለመስራት ቅርብ ይሆናሉና የማንም ሰዎች የማንም እንደዚህ አላስፈላጊ ስራ ለሚሰሩ ሰዎች መጠቀሚያ የሚሆኑትና ከዚህ ጋር ሳይዙ ህብረተሰቡ ነው ብሎ መቃወም ይገባል የሚመለከተው ቀደም ገቢዎች አሉ እነዚህ የደንብ ማስከበር የሰላምና ጸጥታ ብቃት አረጋጋጮች እነዚህ ከንግድ ቢሮ ጋር አርጎ ተቀናጅተው እንደውም እዚሁም ደግሞ ህብረተሰቡ
ዋናው ተጠቃሚው ደግሞ ህብረተሰቡ ስለሆነ ህብረተሰቡም እንደዚህ ተቆማ በመስጠት እናንተ በማለት ህግ ወጥን መከላከል የምንችልበት ሁኔታ ይኖራል ማለት ነው።